አቶ ጋሻው ጅጋ አመሰግናለሁ። በአጠቃላይ እንግዲህ የሰሜን ወሎ ዞን ውድመቶች ተከስቶባቸው ነበር። አሁን አንዳንድ ተቋማቶችም አገልግሎት መስጠት ጀምረዋልና ያለው አጠቃላይ ቅድመ ዝግጅት እንዴት ነበር? አገልግሎት መስጠት የጀመሩ ተቋማቶችስ እንዴት ነው ለህብረተሰቡ አገልግሎት እየሰጡ ያሉት? በቀጣይ ስም ታደርጋላችሁ? አመሰግናለሁ ስለጋበዛችሁኝ። እንደገለጽከው በዞናችን በርካታ ውድመት በተቋማት ላይ ፈጽሟል ጥላት። ነገር ግን አሁን ባለው ሁኔታ የክልል አመራር የዞን አመራር እና ሌሎች የሚመለከታቸው አካላት ኮማንድ ፖስት አቋቁመን ነው ስራ መስራት የጀመርነው። የኮማንድ ፖስት እስከ ወረዳ ድረስ ወርዷል። ኮማንድ ፖስቱ የመጀመሪያው ጉዳይ የገጠሙን ችግሮች ምንድናቸው የሚለውን ገምግሟል። እነዚህን ግምገማዎች ካስቀመጠ በኋላ እቅድ ነው እቅድ ወደ ስራ መግባት የጀመረው። ከሱ አኳያ ተቋማት ስራ እንዲጀምሩ አንዱ እቅዳችን ነው። ይህን በማድረጋችን አሁን ላይ ስራ የጀመሩ ተቋማቶች አሉን። ለምሳሌ የውሃ መምሪያ ተቋም ብንወስድ ለህብረተሰቡ ንጹህ ውሃ ለማድረስ አንጻር ከፍተኛ ርብርብ እያደረጉ ነው ያሉት ባለሙያዎቹ። በወልዲያና በሌሎች ወረዳ ከተሞች ላይ ይሰጥ የነበረውን አገልግሎት ጀምሯል። ይሄን አጠናክረን እንቀጥልበታለን። ከጤና መምሪያ ማቋያ ሁሉም ጤና ተቋማቶቻችን ወድመዋል። በውድመትም ውስጥ ነው ግን በጊዜው ችግር መፍታት የሚቻለውን ነገር ለመፍታት ጥረት እየተደረገ ነው ያለው። ከትምህርት መምሪያ ማቋያ ሰሞኑን ለማቅረብ ሞክረናል። በተመሳሳይ ሁኔታ ትምህርት ለማስጀመር ርብርብ እየተደረገ ነው ያለው። ከገንዘብና ኢኮኖሚ ማቋያ የሰራተኛው አጠቃላይ ደሞዝ እስካሁን እንዳይቋረጥ ከፍተኛ ጥረት ሲያደርግ ነው የቆየው። አሁንም በተመሳሳይ የተቋማት እንቅስቃሴ ችግር ውስጥ እንዳይገቡ ትግል እየተደረገ ያለበት ሁኔታ ነው ያለው። ይህን ጅምር ሁኔታ ስናየው በጣም ጥሩና አበረታች ሁኔታ ነው። ሌላው በጣም የህብረተሰቡ እርካታ እያገኘና እየተደሰተ ያለበት ሁኔታ የቴሌኮሙኒኬሽን ስራ ነው። ከሱ አኳያ በሁሉም ወረዳዎቻችን አሁን ሞባይል ስልክ እየጀመረ ያለበት ሁኔታ ህብረተሰቡን ከፍተኛ ደስታና የጥላትንም እቅድ ያከሸፈ ሁኔታ ነው የሰሩት። ከሱ አኳያ የዚህ ተቋም አመራሮች፣ ባለሙያዎች ሌት ተቀን ሰርተው ይህን ችግር በመፍታታቸው ምስጋና ማቅረብ እንፈልጋለን። በሚገርም ሁኔታ የዚህን ተቋም አርያ ተከትለው ደግሞ አሁን የኢትዮጵያ ንግድ ባንክ ዛሬ ስራ ጀምሯል። ጥላት ውድመቱ ከአመት በፊት የሚጀምራል የሚል እቅድም አልነበረም። ነገር ግን አሁን በ3ና በ4 ቀን ውስጥ ሌት ተቀን ሰርተው ዛሬ ከሰዓት በኋላ አገልግሎት መስጠት ጀምሯል። ይሄ እንግዲህ ህብረተሰቡን እርካታ ከፍ የሚያደርግና አጠቃላይ ጥላት አቅዶት የነበረውን ሴራ ያከሸፈ ነው። ሌሎችም ተቋሞቻችን እንግዲህ በዚህ ልክ አስበውና ገምተው ወደ ስራ መግባት መቻል አለባቸው። በዚህ ወቅት ስራ ለመጀመር እግር የሚጎትቱ ተቋማቶች ግምገማ እያደረግን ነው። ከመንግስትም ከህብረተሰቡም ዘንድ የሚመጣውን ነገር ግምት ውስጥ አስገብቶ በፍጥነት ወደ ስራ መግባት መቻል አለባቸው። በዚህም ተያይዞ የመንግስት ሰራተኞች ጥሪ አስተላልፈናል። አሁንም ወደ ስራ ያልተመለሳቸው የመንግስት ሰራተኞች በፍጥነት ስራ ቦታቸው ላይ እንድትገኙ ኮማንድ ፖስቱ ያሳስባል። በማይገኝ የመንግስት ሰራተኛ ላይ እንግዲህ አስፈላጊውን እርምጃ የሚወስድ መሆኑን ነው የምናሳስበው። በጥቅሉ ሲታይ ግን አሁን ያለው እንቅስቃሴ በፍጥነት ወደ ስራ በመግባት አጠቃላይ ማህበራዊና ኢኮኖሚያዊ እንቅስቃሴውን ለማስቀጠል ጥረት እያደረግን ያለ ነው። ከከተማው እንቅስቃሴ ማኳያ ሲታይ የንግድ ተቋማቶች ወደ ስራ እንዲገቡ ከፍተኛ ትግል እየተደረገ ነው ያለው። በዚህ ውስጥ ያለውም የንግድ ማህበረሰቡ ችግሩን ተቋቁሞ በቆይቶ 5 ወር 6 ወር በቆየበት ወቅት ሁሉ ነገር ወድሟል። ነገር ግን ያለችውን ይዞን ስራ ለማስጀመር ጥረት እየተደረገ ነው ያለው። ይህን ከማድረግ አኳያ ምግብ ቤቶች፣ ሻይ ቤቶች ከፍተኛ ትግል እየተደረገ ነው። የመኝታ ቤቶች ጽዳታቸውን ጠብቀው አገልግሎት እንዲሰጡ ትግል እየተደረገ ነው ያለው። በዚህ ውስጥ የመጣው ውጤት የሚያረካና የሚያስደስት ነው። አሁን ወደ ሰላማዊ ሁኔታ የመቀየር እድሉም እየሰፋ መጥቷል። መልካም። የሰሜን ወሎ ዞን ምክትል አስተዳዳሪ አቶ ጋሻው አስማሚ እዚህ ስቱዲዮ ተገኝተው ማብራሪያ ስለሰጡን እጅግ አመሰግናለሁ። መልካም ምሽት። እኔም በጣም አመሰግናለሁ።